በዛሬው መራ ግብራችን ይዘን የመጣ ነው ሀገራችን ኢትዮጵያ ቅድመተ ክርስቶስ ዘመን የክርስትና ልዩ ገጽታዋ ምን ይመስል ነበር ወይም ደግሞ ከክርስቶስ ልት በፊት እግዚአብሔርን በማምለክ እንዴት ነበር የኖረችው ታሪካዊ ዳረዋ ምን ይመስላል ከክርስቶስ ልደት በኋላ ደግሞ የክርስትና ሂደት ምን ይመስላል በሚል የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖትን ወይም ክርስትናን መጤ ነው ለሚሉ የሀሰት ርክቶችና ተራኪዎች መልስ ለመስጠት የተዘጋጀ ግብር ነው አሁን ግብሩን ተካትለን እንመለሳለን የተከበራችሁ ተመልካቾቻችን በዚህ በህግና እቅበተ እምነት መራሀ ግብር የተለያዩ ዝግጅቶችን እያዘጋጀን ወደ እናንተ እንደምናቀርብላችሁ ይታወቃል በዛሬው መርሃ ግብራችን ያዘጋጀንላችሁ ሀገራችን ኢትዮጵያ ቅድመ ልደተ ክርስቶስ የክርስትና ልዩ ገጽታ ምን ይመስል ነበረ ወይም ደግሞ ክርስቶስ ልደት በፊት ሀገራችን ኢትዮጵያ እግዚአብሔርን በማምለክ እንዴት ነበር የኖረችው ታሪካዊ ዳራው ምን ይመስላል ከክርስቶስ ልደት በኋላ ደግሞ የክርስትና ሂደት ምን ይመስላል የሚል ሰፋ ያለ ዝግጅት አዘጋጅተንላቸኋል በዚህ ርዕስ ዙሪያ ላይ ና ሌሎች ተያያዥ ጉዳዮችን ለማንሳትና ሰፊ ማብራሪያ ለመስጠት ሁለት መምህራን ጋብዘናል መምህራኖቻችን በመጀመሪያ አክብራችሁ ጥሪያችን እዚህ ስለተገኛችሁ በእግዚአብሔር ስም እናመሰግናለን እንግዶቻችን ራሳቸውን ያስተዋውቁንና ወደ ጥያቄዎቹና ወደ ውይይቶቹ እንሄዳለን አመሰግናለሁ መምህር ከርሶ ልጀምር መምህር መኮንን ወርቅነ በቅዱስ ስላሴ መንፈሳዊ ዩኒቨርሲቲ የታሪክና የቀኖና መምህር ነኝ መምህር ግርማ ባቱ ቅዱስ ስላሴ ዩኒቨርስቲ የቤተ ክርስቲያን ታሪክና የነገረ መለኮት መምህር ነኝ እሺ መምራኖቻችን እግዚአብሔር ያክብርልን እንግዲህ የተከበራችሁ ተመልካቾቻችን እንዳዳመጣችሁት ሁለቱም መምራኖቻችን በቤተ ክርስቲያን ታሪክ ወይም ደግሞ በኢትዮጵያ ታሪክ ላይ ሰፊ የሆነ ጥናት የሰሩ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ላይ በዩኒቨርሲቲ እያስተማሩ የሚገኙ መምራን ስለሆኑ የሚተላለፉትን መልእክቶች በተቻለ መጠን በማስታወሻ ይዛችሁ ወይም ደግሞ ለማጣቀሻ ትጠቀሙባቸው ዘንድ በዚሁ አጋጣሚ ልንገልጽ እንወዳለን መምራን እንግዲህ ወደ መጀመሪያው የሀሳባችን ወይም ደግሞ የመወያያችን ጥያቄ ወደሚሆነው ሀሳብ ልንደርደር እንግዲህ ሀገራችን ኢትዮጵያ ዛሬ የደረሰችበት በተለይ በክርስትና እዚህ ደረጃ ላይ ደርሳለች ብለን ስንናገር መነሻ የሚባል ነጥብ አለ መቼም ከሆነ ነገር ስንነሳ ነው የሆነ ነገር ላይ የምንደርሰውና ከጥንት ጀምሮ ሀገረ እግዚአብሔር ኢትዮጵያ ብለን እናገራለን ስለ ሀገራችን ስለ ኢትዮጵያ ክርስትና ደግሞ ልዩ የሆነ ገጽታ አለው በተለየ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ልዩ ገጽታ አለው ልዩ የሆነ ማሳያ አለው ከሌሎቹ አሀት አብያተ ክርስቲያናትም ሆነ ከዚያም ውጭ ባሉት በምንመለከታቸው ከነሱ ለየት ያለ ገጽታ አለው ብለን እናነሳለን ና እንደው ከፍጥረት ጀምሮ ስናነሳ እግዚአብሔር ከሰው ጋር እንዴት ይገናኝ ነበረ የሰው ልጆች ሃይማኖትን ተቀብለው ይዘው ዚህ ለማድረስ በዘመናት በህግ እንዴት ተጓዙ እንደው ከዚህ ስቲ እንደርደር ለተመልካቾቻችን የተሻለ ግንዛቤ ለመፍጠር እሺ አመሰግናለሁ እንግዲህ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ገጽቶዋን ከሌሎቹ አብያተ ክርስቲያናት የምትለይበት ወይም የሚገልጿት የተለያዩ ነገሮች አሉ ምንም እንኳ ክርስትና አነሳሱ መሰረቱ አንድ ቢሆንም እንግዲህ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ጠቅልል አድርገን ስናያት እንዴት ተመሰረተች ብለን ስንል አመሰራረቷ በህገ ኦሪት ላይ ነው እንግዲህ ህገ ኦሪት ደግሞ የተመሰረተችው በህገ ልቡላ ላይ ነው ስለዚህ የእኛ ቤተ ክርስቲያን እንግዲህ የተጓዘችበት መስመር የወለዳት አለ ምንም እንኳ ሃይማኖት በመገለጽ የሚመጣ ቢሆንም መገለጽ ቢሆንም ግን አጀማመሩ ረጅም የሆነ ታሪክ አለው እንግዲህ ቅድም እንዳልሁት የኢትዮጵያ ኦርቶዶክስ ክርስቲያን ከሌሎች ጋር ስናነጻ ጽራት ከግሪክ ኦርቶዶክስ ከእስክንድሪያ ኦርቶዶክስ ቤተ ክርስቲያን እንዴት ነው አመሰራረቷ ብለን ስንል አንድ ነገር ከመመስረቱ በፊት የሚመሰረትበት ቦታና ለምስረት የሚያበቃው ነገር ሁል ጊዜ የተዘጋጀ ነገር መኖር አለበትና ለዚህ ነገር ያገዘው ምክንያት ብለን ስንል ህገ ኦሪት ነው ህገ ኦሪት ኢትዮጵያ ነበረች እንግዲህ እሷንም የሚገልጹ ብዙ ነገሮች አሉ ህገ ኦሪት ደግሞ እንግዲህ ከዚያ በፊት ህገ ልቡን አለ የሰው ልጅ በተፈጥሮ እርሩህ እንዲሆን ሆኖ ነው የተፈጠረው የእግዚአብሔር ስንፋስ ስላለበት እንዲያስብ እንዲመራመር ክፉን ከደጉ እንዲላይ ሁኑ የተፈጠረ ነውና ይሄ ደግሞ ለአዳም የተሰጠው ጸጋ ስለሆነ ይህን ጸጋ ደግሞ በዘር በሰው ልጅ የተላለፈ ነውና ህገ ልቡና እንግዲህ የሚመነጨው ከዚህ ነው የሰው ልጅ መጥፎውንና መልካሙን ነገር ለይቶ ያውቃልና ወደ ኢትዮጵያ ኦርቶዶክስ ክርስቲያን ወደ አመሰራረቷ ሲጀምር ማለት እንግዲህ ወደ አያቷን በለው ህገ ልቡናን ረጅም ዓመት ወደ ኋላ ህደን ነውእና እና በዚች ሀገር ህገ ኦሪትም ሳይመጣ እግዚአብሔርን የሚፈሩ በስነ ተፈጥሮ ተመራምረው ምክንያቱም አንድ ሰው በህይወት አለ ይኖራል ካለ ምናለ ፈጣሪ ያለው ማለት ነው ስለዚህ የሰው ልጅ ራሱን ያስገኛ አይደለም ፈጣሪ ያለው ደግሞ ፈጣሪው ደግሞ ራሱን ውብ አድርጎ ስለሰራው ፈጣሪውም ውብና ደግነትን የሚወድ ቸርነትን የሚወድ እንደሆነ ከተፈጥሮ ይረዳዋል ማለት ነው አሁን ህገ ልቡና ሲባል ነገሩ ቀላል ነው የሚመስለው ምክንያቱም የሰው ልጅ ተፈጠረ የሚበላውን የሚጠጣውን አጠቃላይ የሚተነፍሰውን አየር በህይወት ለመኖር የሚያስፈልገውን ነገር እግዚአብሔር አዘጋጅቶ ፈጥሮታል ከዚያ በኋላ ደግሞ ምን አለ እንዴት መኖር እንዳለበት አይምሮ እንዴት እንዲሰራ ይህ ሁሉ የሰጠው እግዚአብሔር ነው ከዚህ የተነሳ ራሱንም ውብ ስለሚል እሱን የፈጠረው ደግሞ ውብ የሆነው እግዚአብሔር ስለ ነ እንግዲህ እንዲህ ባለው ነገር ተመራምሮ በህገ ልቡና እግዚአብሔርን የሚያምኑ የሚያመሰግኑ በዚያም ላይ ደግሞ እኮ መገለጾችም አሉ እንግዲህ መገለጾች እግዚአብሔር ሰውን ይወደው አዳም ከሳተ በኋላ አዳም ወዴት ነህ ብሎ ጠርቶት ስለነበር ይህም ሁሉን አለማት የፈጠረ እግዚአብሔር አዳም የት እንደተደበቀ አጦት ሳይሆን አዳምን ያድነው ዘንድ የመጀመሪያ የድነቱ የመስተዋቂያ የማስተዋቂያ የጥሪ ቃል ነውና ያድነው ዘንድ ስለወደደ እንግዲህ በል ልዩ ነገር እየተገለጸለት ከህገ ልቡና ከዚያም ደግሞ ከህገ ኦሪት ከዚያ እያለ ቤተ ክርስቲያን እንግዚህ ከዚያ ተነሳ እዚህ ደረሰች በመጻይፍቶቿም ይህን ሁሉ ጽፋ አስቀምጣ ሊቃውንት እየተማሩ እያስተማሩ አሁን ካለንበት ደርሳለች መንገዷ እንግዲህ ረጅም ጉዞ ተጉዛ የደረሰች ደረሰች ናት መልካም እግዚአብሔር እንግዲህ በተለይ ከሶስቱ ሃይማኖታዊ እድገት ደረጃዎች ከሚባሉቱ በራሳቸው መንገድና ቅብ የሚያድጉ አሁን ከደረስንበት የደረሱ ስለሆኑ በተለይ የመጀመሪያው ህገ ልቦናን ለመመልከት እግዚአብሔር ራሱን በገለጠበት መጠን ነውና የሰው ልጅም አለም የምታውቀው ምክንያቱም እግዚአብሔር በባህሪው በማነቱ ይህን ያላል ይህን ይመስላል ብሎ የሰው አይምሮ ሊረዳው ስለማይችል በመረዳታችን መጠን ራሱን ስለሚገልጥ ህገ ገልቡና የምንለው ከዛ የመገለጥ ሂደት ውስጥ የመጀመሪያውን አጠቃላይ ና ልዩ ከምንለው ውስጥ አጠቃላይ መገለጥን ነው የሚመለከተው ልቡና ያም ማለት ሰው ለሆነ ሁሉ ቀደም ሲል መምር እንዳስቀመጡት ሰው በመሆን በተፈጥሯዊው ባህሪው አሁን አዛኝነት ከምን ይመነጫል ከተፈጠረበት ባህሪ ነው ከማንነቱ ያ ደግሞ ተወራራሽ ነው እግዚአብሔር በጸጋ ለሰው የሰጠውን መሰረት አድርጎ የሰውን ማንነት የሚገልጸው ነው ስለዚህ እንደዚህ እያለ ከተፈጥሯዊ ዝንባሌው አምላኩን ሲፈልግ ከአጠቃላዩ መገለጥ ጥቂቶች የፈጠረን እግዚአብሔር ነው ብለው ወደዛ ማወቅ ሲደርሱ የተሰጣቸውን አይምሮና መገለጥ ተቀብለው በእምነት ከዛም በኋላ መረዳት ሲያመጡ በህገ ልቦና አንድ አምላክ እግዚአብሔርን ተቀብለው አምነው የሚኖሩ ያረጋቸዋል በዚህ መሰረትነት መምሪ ወደ አስቀመጡት ሁለተኛው ደረጃ ሲመጣ ህገ ወሪት መሰረት የሆነው ይመጣል ለህገ ወሪት ያ የመጀመሪያ የአንድ አምላክ እምነታቸው በህገ ልቦና የቆየው መሰረታዊ ሚና ሚይዘው በህገ ወሪት በልዩ መገለጥ በቅዱሳት መጽሀፍትና በአንዳንድ እግዚአብሔር ታምራት ስራዎች የሚመጣው መገለጥ በቀላሉ በእምነት ለመቀበል መንገድ ይከፍትላቸዋል አሁን የኢትዮጵያውያንም ልዩነት ምክንያቱ ከዚህ የመነጨ ይሆናል ሌሎቹ እስራኤልን ለይቶ ሌሎች አህዛብን በርቀት አቁሞ ህዝቤ የሚላቸውን በአንድ ወገን ህዝቤ ብሎ ያልጠራቸውን ወይም ደግሞ በአህዛብ ደረጃ የተጠሩትን በዛ ልክ ሚያስቀምጠው ህዝቤ ካላቸውም እንደ ኢትዮጵያውያን ብሎ ደግሞ በንጽጽር ሊያስቀምጥ የቻለውን ህዝቤ ያላቸውን ጭምር ማለት ነው እና ኢትዮጵያውያንን በዚህ ደረጃ እንዲገኙ ያስቻላቸው ትልቁ ነገር ያ በህገ ልቡና በተፈጥሮ በአጠቃላዩ መገለጥ ተመራምረው እግዚአብሔርን ሲያመልኩ የነበሩ ኢትዮጵያውያን አባቶች መኖር በምድሪቱ ይሄም ደግሞ መጽሐፍ ቅዱስ እንዴት አድርጎ ይገልጥልናል የኢትዮጵያና የመጽሐፍ ግንኙነት ቅዱስ ግንኙነት ምን ይመስላል ብንለው ከቆየው ነገር ውስጥ ከኦሪት መጽሐፍት ውስጥ አውጥተን የኢትዮጵያን ነገር መናገር ምንችልበት ነው ከጥንተ ፍጥረት ጀምሮ ወስሙ ለካል ፈለግ ጌዮን ወውቱ ያውድ ኩሎ ምድረ ኢትዮጵያ የሁለተኛውም ወንዝ ስም ግዮን ነው እሱም የኢትዮጵያን ምድር ይከባል የኦሪዘ ፍጥረት መጽሐፍ ትርጓሜ እሱም አባይ ነው ብለው የኢትዮጵያ ቤተ ክርስቲያን ሊቃውንት እንደተረጎሙት ያስረዳል ይሄ ትውውቅ ከመጀመሪያው ጀምሮ ኢትዮጵያን እንድትጠቀስ ያደረጋት ምክንያት ከአንድ አምላክ ጋር ያላት ግንኙነት በዛ ይኖሩ የነበሩ ሰዎች መጨረሻም በንጽጽር ደረጃ ተመራጭነት ድረስ ያመጣው ኋላ ላይ በክርስትናውም ልዩ ገጽታ በእነዚህ ሶስት የእድገት ደረጃዎች ውስጥ ያደገ በሌሎች አለማት ካለው የክርስትና ጠባይ ወይም ደግሞ ባህል ለየት ያለ ነገር የሚንጸባረቅበት የክርስትና ቱፊት በኢትዮጵያ መኖሩን የምናገርበት ነው ይህን ከጨመርን ሌሎች ሂደቶችን በቀጣይ መልካም እንግዲህ አሁን ሶስቱን ዘመናት አነሳ ናቸው እስቲ ለምመናን በደንብ የተረዳ እንዲሆን እነዚህ ዘመናት ስንከፍት ከየት እስከ የት ህገ ልቡና ከየት እስከ የት ህገ ኦሪት ከየት እስከ የት ደግሞ ዘመና አዲስ ብለን እንጠራቸዋለን በዚያው አያይዘን ደግሞ በእነዚህ አሁን በከፈልናቸው ዘመናት ማሳያ የሚሆኑን መጽሐፍ ቅዱሳዊ ታሪካዊ አርኪኦሎጂካዊ ሊሆኑ ይችላሉ ስለ ሀገራችን ስለ ኢትዮጵያ ከእግዚአብሔር ጋር ስለነበራት ግንኙነት ምክንያቱም በሶስቱም ዘመናት እንደነገራችሁን በሶስቱም ዘመናት ሀገራችን ኢትዮጵያ ከአንድ አምላክ ጋር ግንኙነት ነበራት እስካሁን ድረስ የቀጠለ ይህ ደግሞ ግንኙነት ከስነ ፍጥረት እንደሚጀምር አስረድታችሁናል ስለዚህ ይህን መስመር ለማግኘት እስቲ ዘመናቱን በተረዳ መልኩ ከፍላችሁ ብታሳዩ እንግዲህ ህገልቡና የምንለው እንግዲህ ከጥንት በእርግ ስንነሳ ብዙ ጊዜ በዚህ በህገ ልቡና ስንሄድ እንግዲህ ኪዳናት የምንላቸው ነገሮች አሉ ኪዳና አዳም ኪዳን ኖ ኪዳን አብርሃም እያል የምንለው አበባል በቤተ ክርስቲያን ውስጥ እና እንግዲህ የመጀመሪያው ህገ ልቡና ብለን ስንል ህግ ከመጻፉ በፊት እንግዲህ ህግ ለሙሴ ተጽፎ ተሰፍሮ ተቆጥሮ ከመሰጠቱ በፊት የነበረው እግዚአብሔር ባለው ቃል ኪዳን መጀመሪያ ቃል ኪዳንን ለአዳም ሰጠው ምክንያቱም ምን ብሎ በሐሙስ እለት ወን ፈቃል እለት ተወለት ከሚለው እንግዲህ ይህ ሲራክ 21 ያለ ቃል ነው እንደገና ደግሞ ቀለሚንጦስ ላይ ማለ ይሄ ቃል እንግዲህ ከልጅ ልጅ ከወልጅ ከአባ አምስት ቀን ተኩል ከልጅ ልጅ ተወልጅ ድች አምቧችቼ ከልጅ ልጅ ተወልጅ አድናሃለው የሚለው ቃል እና ይሄ እንግዲህ የመጀመሪያው ኪዳን አዳምን የሚያሳይ ነው ከዚያ ደግሞ ኪዳነ ኖ ይህ ኪዳኑ የሚገለጸው በምንድን ነው እግዚአብሔር ኪዳኑን የሚያጸናው በመገለጽ ነው ለኖ ተገለጸለት ምን ብሎ የሰው ልጅ አጢአት ስለሰራ ሰው ይጠፋ ጥፋት ደጅ እንደቀረበ ስላየ ኖግ እንደ ጉኖ ስለተገኘ እንዴት እንደሚድን እሱንና ራሱን ተገለጸለት ስለዚህ ለአዳም የተሰጠው ቃል ኪዳን ተገለጸ ማለት ነው እንደገና በኖህ የተሰጠው ቃል ኪዳን ደግሞ በአብርሃም ከአብርሃም ወደ ልጆቹ እያለ ይህ ቃል ኪዳን ከትውልድ ወደ ትውልድ ተላለፈ እንግዲህ አሁን ያለው ሁሉ በቅድምና የተጻፈ ነው አሁን ወተዘከረ ሳሃል ዘኢቤልዎ ለአበዊነ ለአብርሃም ይላል ጸሎተ ግዝትነ ማርያምን ስናይ ማለት ምህረቱን አሰበ ዘቤልዎ ሙላበዊነ ለአበዊነ ለአብርሃም ወለዙር ሶስ ከላለም ለአባቶቻችን ለአብርሃም ለይስቅ የተናገረውን እና ኪዳን እስከ ትውልደ ትውልድ በአጠቃላይ በመገለጽ እስከ ለተ የሚቀጥል ነውና እንግዲህ ቅድም ወደ ተጠየቀው ስንመጣ ህገ ልቡና የምንለው ገና መጻሕፍት ያልተጻፉበት እግዚአብሔር በመገለጽ ወይም ደግሞ አይምሯቸውን ብሩህ አድርገው የሰጣቸውን ቃል ኪዳን በማሰብ አንዱ ለአንዱ በማስተላለፍ ልክ ትውፊት የምንለው ትውፊት ስንል ቅብብሎች ማለት ነው አንዱ የሰማውን ያየውን የተረዳውን ያመነበትን ሳያጓድል ሳያስቀር ለልጆስ ያስተምራል ሊያም ለልጁ ይሄ ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ድረስ ያለ የሚሰራበት ነው ቅኔን ብንመለከት የዛሬ አራት መቶ አምስት መቶ የተቀኘው ቅኔ ልክ አሁንም ነፍስ ዘርቶ ገሌ እንዲብለው ብሎ ተቀኙ ገሌው እንዲብሎ ብሎ ታሪኩ ከትውልድ ወደ ትውልድ በቃል አስተምሮ ይተላልፋል ና ዘመን አበው እንግዲህ የምንለው ወይም ህገ ልቡና ብለን የምንለው ምንድን ነው ሰዎቹ ህግ ሳይጻፍ እግዚአብሔርን በመገለጽ ወይም እግዚአብሔር በሰጣቸው በተፈጥሮ ጸጋ እግዚአብሔርን ያወቁበት እግዚአብሔርን ፈርተው እሱን አውቀው የኖሩበት ዘመን ነው እንግዲህ ከዚያ ደግሞ ስንመጣ ከዚያ ጀምረን ምንድን ነው ወደ ህገ ኦሪት ስንመጣ ህገ ኦሪት እንግዲህ በህገ አበው ላይ በህገ ልቡና ላይ ተጻፈች ማለት ነው ያ ምንድነው እግዚአብሔር በደብረ ሲና ላይ ተገልጾ ነው አሁን ህግ ወደ መጻፍ መጣች መጀመሪያ ከትውልድ ወደ ትውልድ አሁን ሙሴን ስናይ ሙሴን ስናይ ምን ጽፏል አለም እንዴት እንደተፈጠረ ይጽፏል በዚያ ጊዜ ሙሴ ኑሮ አይደለም ወደ ኋላ ሂዶ በራይ ተገልጾለት መጀመሪያ ያለውን በአይምሮ በመንፈስ ወደ ኋላ ሂዶ ነው እና እንግዲህ አሁን በዘመን ስንከፍለው ምናልባት ህገ ልቡን አስከመሽ ቆየች ብለን ስንል ህግ እስከተጻፈበት ህግ መች የተጻፈ ስንል ወደ ደብረሲና ስንሄድ እንግዲህ ያ ምንድነው ምናልባት አንዳንድ ጊዜ ዘመኑን በግልጽ ለመናገር መጻሕፍቶች የተለያየ ነገር ያስቀምጣሉ በእርግጥ ልዩነት የሚመጣው የአንድ መቶ ክፍለ ዘመን ነው አንደኛው በአስራ ሶስተኛው ዓመት አለም ይላል አንደኛው በአስራ ሁለተኛው አመት አለም ይላል ምክንያቱም ሙሴ እስራኤልን መርቶ ከግብፅ ወጦ ደብረ ሲና ሆኖ ህግ የተሰራበትን ነው እና ከህገ ኦሪት እስከ ህገ ክርስትና ያለው ነገር የሚያሻማ ነገር አይደለም በግልጽ የተቀመጠ ነው ምክንያቱም ምንድን ነው ኢየሱስ ክርስቶስ እስከተወለደበትና ጌታ ሐዋርያትን ሌሎችንም ጠርቶ እንግዲህ ክርስትና መሰበክ እስከጀመረበት ጊዜ ያለው ነው እንግዲህ እያንዳንዱ ነገሮችን ስናያቸው በሰዎስ ሰንሰለት ላይ የተቀመጡ ናቸው በመጀመሪያ የነበረው አሁን ላለው አሁን ያለው ደግሞ ወደፊት በሚመጣው ላይ ትልቅ አለው እና አሁን እነዚህ ዘመናትን ማለት ስናያቸው ምንድን ነው በየራሳቸው ያበረከቱት ትልቅ አስተዋጽኦ አላቸው እንግዲህ ትልቁ ነገር የነሱ ብቻ አስተዋጽኦ ማበረከት ሳይሆን ኢትዮጵያውያን ሊቃውንት ቀደም የነበሩትም ሆነ አሁን ያሉትም እነዚህን ልብ ብለው ትውልዱ እንዲያቸው ማስቀመጣቸው ማስቀመጣቸውና አሁን ያለው ትውልድ ልብ ብሎ ራሱን ለመልካም ነገር እንዲጠቀምባቸው ማድረጋቸው ነው እዚሁ ላይ ሲያክሉልን እንግዲህ በተለይ አስረጅ የሆኑ መጻሕፍት አርኪኦሎጂካልም የሆኑ ይችላሉ ሌላ ከባህል ከስርአት ተያይዘው እንግዲህ በነዚህ በሶስቱ ዘመናት ላይ ያለፉ አሉ ተያይዘው መምህር እንደነገሩ እነዚያንም አውልተው አስፍተው ቢነግሩን ለተመልካቾቻችን በደንብ ይረዱታል ብዬ አስባለሁ መልካም እንግዲህ የቤተ ክርስቲያን ጉዳይ ራሱን በቻለ የመሰረተ እምነት አስተምሮ በታሪክ በባህል በቋንቋ እንደዚህ እያለ ነው የሚነሳው የአሁኑ ርዕሰ ጉዳይ ወደ ታሪኩ ስለሚያስገባን እግረ መንገድ ስለ ታሪኩ ምንጮች ማንሳት ተገቢ ነው ብዬ አስባለሁ አሁን ከነዚህ ምንጮች መካከል ቀደም ሲል ከተናገሩትም ከመምራችን ሀሳብ ስንወስድ ቅዱሳት መጽሀፍት ናቸው አሁን እነዚህ ነገሮች የሚነግሩን ማለት ነው በህገልቡን አይቆየውን ህግ ወደ መጽሐፍ ሲመጣ ያን የተጻፈ ህግ የያዙ ደግሞ ቅዱሳት መጽሀፍት ማለት ነው ከሳይንሳዊ አተያይ ለየት ባለ መልኩ የቤተ ክርስቲያን ታሪክ ወይም የክርስትና ነገር የሚነገርበት ነገር ቅዱሳት መጽሀፍትን መሰረት ያደርጋል ከዚያ አንጻር አሁን ራሱ ሙሴ የጻፋቸው ሊቀነቢያት ሙሴ የጻፋቸው ኋላ ላይ ሌሎች የወሪት መጽሀፍት እንደ አንደኛ ነገስት ያሉ በተለይ ሁለቱን ለማያያዝ የመጀመሪያዎቹን የንግስት ሳባ ጉዞ ወደ ኢየሩሳሌም ወደ ሶሎሞን ያደረገችው ጉዞ እንደ ምን አይነት ሰው ነው ጉዞው የነበረው ምን አይነት ሰብ ና ምን አይነት የሃይማኖት ደረጃ በንግስት ሳባ ላይ ይንጸባረቅ ነበር የሚሉ ጥናቶች ስላሉ ማለት በተለያየ መንገድ ሲገለጹ የነ ምን ቢብሊካል ኤቪደንስ የመጽሐፍ ቅዱሳዊ ማስረጃዎች በተለይ ከታቦተ ጋር በተገናኘ የታቦተ ጽዮንን በኢትዮጵያ መኖር የሚያረጋግጡ ጥናቶችን ወይም ደግሞ ጽሁፎችን ያበረከተው ሰው የሚለው ለአለም እንቆቅልሽ የሆኑ ነገሮች ኢትዮጵያ ውስጥ መፍትሄ ናቸው በዚህ አባባል መነሻነት መቼ ነው ህገ ኦሪት ወደ ኢትዮጵያ በይፋ ለማለት ነው በሁለት አይነት መንገድ ይነገራል ነገሩ ይፋዊ በሆነ መንገድና ይፋዊ ባልሆነ መንገድ ወደ ኢትዮጵያ የገባበትን ጊዜ ሚያነሱአሉ ማለት ይፋዊ ዘጠኝ መቶ ሀምሳ ቅድመ ልደተ ክርስቶስ ወይም በሙሉ ቁጥር አንድ ሺህ ህገ ኦሪት ወደ ኢትዮጵያ ከታቦተ ጽዮን ጋር ከሌዋውያን ካህናት ጋር ከእስራኤል በኩራት ጋር እንደ ገባ ይነገራል የቅድሙን ስናነሳ ግን ጠቀሜታው በተለየ ንግሥት ሳባ ከንጉስ ሶሎሞ ጋር የነበራት ቃላት ልውውጥ ዲያሎጉ እንደ አንድ ከአንድ አምላክ እምነት ውጪ እንደነበረ ሰው አይደለም ይህ ነገሮቹ ጭብጥ ላይ ትኩረት አድርገው የሚተነትኑ ሊቃውንት የሚሉት እንደዛ አይነት ሰው ሳይሆን አምላክህ እግዚአብሔር ብሎ ጥበብን ፍለጋ መሰረት አድርጎ እስመ ልቤ የታሰሳ እስማነ ተነደፍኩ በፍቅረ ጥበብ ወዘተ የሚሉ ጥበብ ምንድን ነው አሁን በዛ ደረጃ በነግሥ ሰባ ደረጃ ክብረ ነገሥት በሰፊው ሚተርከው ታሪክ ውስጥ ምንድን ነው ያነሳሳ ጥበብን ማን አድርጋ ነው የተነሳችው ሌላው ጥበበኛ ሰው ጥበበኛ ህዝብ ጥበበኛ ሀገር እግዚአብሔርን ያወቀ ነው መቼም በሃይማኖተኛ እይታ ጥበብ እግዚአብሔር መፍራት ነው የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው እንዲል ጠቢቡ ሶሎሞን ጥበበኛ ሀገር እሷም ጥበቧ እግዚአብሔርን ማወቅ ነው እና ወደ ንጉሥ ሶሎሞንም ስትሄድ ልቤ ጥበብን ትሻለች ማለቷ እግዚአብሔርን ፍለጋ ነው ያም ማለት በታወቀ የኪዳኑን መሰረት ይዞ የአምልኮ ስርዓት በሚፈጸምበት ደረጃ ሃይማኖትን ለማምጣት በኢትዮጵያውያን ዘንድ የታወቀ ለማድረግ የነበረን ፍላጎት ያሳያል ሚለው ይሄን አንደኛ ነገስት አስር ይዞ ታሪኩን በዛች አጭር በሆነች መልክ ሲያስቀምጥ ቅዱሳት መጽሀፍት ለቤተ ክርስቲያን ታሪክ ምን ያህል መሰረት መሆናቸውን ያሳያል በዚህ መንገድ የመጣውን ከዚህ ደግሞ ለሚያስቀድሙ ሊቃውንት እስራኤል በግብፅ ሳሉ ጀምሮ እግዚአብሔር በእያንዳንዱ ደረጃ የሚነግራቸውን የሚያዩቸውን መገለጦች በጉዟቸውም ሳሉ በተለያየ መንገድ የተበታተኑ ወይም ደግሞ ከሙሴ ታሪክ ጋር በተያዘ የምናውቀው አይነት ግንኙነት የእስራኤልና ኢትዮጵያውያን ነበሩ በዚህ መንገድ የአንድ አምላክ እምነት የአምልኮን ነገር የማወቅ እድል ነበራቸው ኢትዮጵያና በዚህ መንገድ መጥተዋል በተለይ አሁን እንግዲህ ከታቦተ ጽዮን ወዲህ ላሉት ነው አብዛኞቹ የቁፋሮ የአርኪዎሎጂ የጽሁፍም ወዘተ መረጃዎች በብዛት ያሏቸው ምክንያቱም ይሄ በአይሁድ ታሪክ ይገኛል በነ ሚድራሽ ሚሽና ታልሙድ በመሳሰሉት በአረብ ታሪክ ውስጥ ይገኛል ልዩነቱ የትርጓሜ ነው ልክ እንደዚሁ ደግሞ በ ግንኙነቶቹ ላይ በዛን ጊዜ የተጠቀሱ ቁሳቁሶችም እንደዚሁ በአርኪዎሎጂካል ግኝቶች የተገኙት መሰረት ሆነው የሚጻፉት የሚነገሩት ናቸው ኋላ ላይ በአዲስ ኪዳኑ በሶስተኛው ህግ ደረጃ የሚገለጠው ደግሞ ስለቀደመው የኦሪት ህግ በዛ ህግ የኢትዮጵያውያን መተዳደርና መኖር የሚያስረዱ ባህላዊ መሰረቶችን አጥንተው ልክ እንደነ ኤድዋርድ ለንዶርፍ ያሉት በኛም እንደነ አለቃ ተምሮ ያሉት ጸሀፊያን ሶስቱን ኪዳናት በማገናኘት ማስረጃ በማቅረብ የሚነገሩ ነገሮች ያሉበት ነው እና ለብሉ ኪዳን እውነትነት ቅድመ ክርስትና የነበረውን ስርዓት አምልኮ መሰረት በሌሎች ሀገራት የሚነገሩትን የአርኪዎሎጂ የምርምር ወዘተ ውጤቶች ያህል በኢትዮጵያም እንደዚሁ እነዲልማን የሰሩት ላይ ም ሊቃውንት የተመራመሩት ላይ መረጃዎቹ እንዳሉ ከምንም በላይ ግን መረጃ ሆኖ የሚያገለግለው በመጨረሻ የኢትዮጵያ ክርስትና ባሉት ልዩ ገጽታዎች ውስጥ የቀደሙትን የሃይማኖት እድገት ደረጃዎች ፍንትው አድርገው ማሳየት የሚችሉ ማስረጃዎች አሉ ይሄ ለማለት ነው አሁን አህታ ቤተ ክርስቲያንን ስንጠቅስ ሌሎች የኦርቶዶክስ ቤተ ክርስቲያናትን ስንጠቅስ የሌላቸውን ሃይማኖታዊ ባህልና ስርዓት ኢትዮጵያውያን ይዘው ሲገኙ ኬት መጣው ወደ ብሉ ወደ ቀደመው ስርዓት የሚሄድ ስለሆነ በእንዲ አይነት ማስረጃዎች መቅረብ ይችላሉ ለማለት ነው እግዚአብሔር ያክብርልኝ ክቡራን ተመልካቾቻችን እየተወያየን የምንገኘው የክርስትና ልዩ ገጽታ በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሀገራችን ኢትዮጵያ የተጓዘችበት ጉዞ ምን ይመስላል ከስነ ፍጥረት ጀምሮ እስካሁን እስካለንበት እግዚአብሔርን በማምለክ በሶስቱ ኪዳናት ወይም ደሞ በሶስቱ ህጎች እንዴት ሀገራችን ኢትዮጵያ ስትጓዝ ቆየች የሚለውን ልዩ መርሃ ግብር ነው እየተከታተልን የምንገኘው ሁለት መምህራን በመካከላችን ይገኛሉ ለውይይታችን ሰፋ ያለ ማብራሪያ እየሰጡን ነው እንድትከታተሉ እንጠይቃለን መምህር አንድ ጥያቄ ለአንሳ እንግዲህ አሁን ከላይ ስንንደረደር ጀምረን ያነሳ ነገሮች አሉ በህገ ልቡናም በህገ ኦሪትም ከዚያ ደግሞ በዘመነ ሀዲስም ኢትዮጵያ እግዚአብሔርን እንደምታመልክ የሰው ልጆች ከእግዚአብሔር ጋር ግንኙነት እንደነበራቸው መጠኑ በዘመናት ሊለያይ ይችላል ሊሰፋ ሊጠብ ይችላል ወይም ደግሞ ባሉን ማስረጃዎች መጽሐፍ ቅዱሳዊም ሊሆን ይችላል በሌሎቹም ማስረጃዎች እንደሚያሳዩን አንድ የሆነ መስመር ማየት ችለናል እንዳስረዳችሁ ስለዚህ ከእግዚአብሔር ጋር የነበረው ግንኙነት ከስነ ፍጥረት ጀምሮ እስካሁን ድረስ እንደቀጠለ መረዳት መማር ችለናል ይህ ከሆነ እንግዲህ ሀገራችን ኢትዮጵያ ደግሞ መቼም የሰው ዘርም ያለባት ሰዎች የነበሩባት ይኖሩባት የነበረች ስለሆነች ከእግዚአብሔር ጋር ግንኙነቱ እንዳለ ነው የሚታወቀው ና አሁን አሁን አንዳንድ የሚነሱ ሀሳቦች አሉ ኢትዮጵያ ፈጽሞ እግዚአብሔርን እንደማታቀው የሚያነሱ ሰዎች አሉ ፈጽሞ ከክርስትና በኋላ እንጂ እግዚአብሔርን የምታቀው ከክርስትና ፊት እግዚአብሔርን አታውቀውም የሚሉ አንዳንድ ጥያቄዎች ይነሳሉ በተለይ ከኦሪቱ በፊት ያለውን ዘመን በተለይ ኢትዮጵያና እግዚአብሔር ጭራሽ ማይተዋወቁ አድርገው የሚነግሩን በቃልም በመጽሐፍም የሚጽፉ ሰዎች እንመለከታለን ና ኢትዮጵያና እግዚአብሔር በዚያ በተለይ በሁለቱ ዘመናት የነበሯቸው ግንኙነቶች ምን ይመስሉ ነበረ ለነዚህ ወንድሞቻችን ወይም ወገኖቻችን ደግሞ ማስተማሪያም ውስጥ ላለነውን ደግሞ ላለነው መረዳት ጥልቀት ይኖረው ዘንድ በማብራሪያ ቢያካትቱልን ብዬ አስቤ ነው እንግዲህ ኢትዮጵያ በመጽሐፍ ቅዱስ ብዙ ጊዜ ተጠቅሳለች እንዲያውም የመጽሐፍ ቅዱስ መዝገበ ቃላት የሚል መጽሐፍ አለን ከሱ ላይ ስናይ ኢትዮጵያ ከአርባ ጊዜ በላይ በመጽሐፍ ቅዱስ ተጠቅሳ ትገኛለች ይችላል እንግዲህ ይህ ከሆነ በዚህ ከተስማማን መጽሐፍ ቅዱስ ተጽፈው የቅዱሳት መጽሐፍ ተጽፈው ያለቁበትን ጊዜያት ልብ ማለት ያስፈልጋል የመጀመሪያው መጽሐፍ በነቢዩ ሙሴ እንግዲህ በአስራ ሁለተኛው አመት አለም ከተጻፈና የሙሴ መጻየት ደግሞ ስለ ኢትዮጵያ ከተናገሩ ኢትዮጵያውያን እግዚአብሔርን ያውቁም ማለት አይቻልም ምክንያቱም ኢትዮጵያን ደግሞ ህሱ በፊትም የተነሱት ሌሎች ነቢያትም ስለ ኢትዮጵያ የገለጹበት ሁኔታ እዚያው መጽሐፍ ቅዱስ ውስጥ በትክክል የተቀመጠ ነው ምክንያቱም እናንተ ቤተ እስራኤላውያን ለኔስ እንደ ኢትዮጵያውያን አይደላችሁምን ይላል ሌላው ኢትዮጵያ ታበጽህ ደዊሃ አበ እግዚአብሔር የሚለው እንግዲህ በእኛ አተረጓጎ ምናልባት ሌላው ሌላ ሊል ይችል ይሆናል ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች ብሎ ሲል ምንድን ነው መዘርጋት ማምለክ ራስን ሁሉ ሁለንተናዊ ፈቃድን ለእግዚአብሔር አሳልፎ መስጠት ነው ስለዚህ ራሱ ከመጽሐፍ ቅዱሱ ብንህድ ቅድም መምህርም እንደጠቀሰው የንግሥተ ሳባ ወደ ኢየሩሳሌም መሄድና ማቴዎስ 12 ላይ ጌታም ጠቅሷታል እንደገና በሀድስ ኪዳን ይቺ ሴት በብሉይ ኪዳንም ህዳለች ተጠቅሳለች እንደገና ከሞተች ከብዙ አመታት በኋላ ጌታ ምን ብሎ ጠቀሳት እናንተ ቤተ እስራኤላውያን ያንላችኋለሁ በፍርድ ቀን ንግሥተ ትፋረዳቸዋለች ከምድር ዳርቻ እግዚአብሔርን እንፈልጋ መጣለች አሁን ከእናንተ ፊት ከሰሎሞን የሚበልጣል ብሎ ገስጾባታል በፍርድ ቀን ትፈርድባቸዋለች ነው ያለ ስለዚህ መጽሐፍ ቅዱስን ምናልባት አሁን ቅድም እንደተባለው የለም ኢትዮጵያውያን ከህገ ክርስትና በፊት እግዚአብሔርን አያውቁም የሚሉ ወገኖች መጽሐፍ ቅዱስን የሚያውቁ ወይም ምንድን ነው እኒህ ራዲካልስ የሚባሉ ሌላ አላማ ያላቸው ከሆኑ እነሱ ያላቸውን ይበላቸው ምንም በመያገባቸውም ነው የገቡ ነገር ግን መጽሐፍ ቅዱስን እንቀበላለን ሃይማኖት እናስተምራለን ክርስትና አለን የሚሉት ከሆነ እዚያው መጽሐፉ ራሱ ይፈርድባቸዋል እንግዲህ ከአርባ ጊዜ በላይ ኢትዮጵያ በቅዱሳት መጽሐፍ ተጠቅሳለች ማለት ነው እንዲያውም ስትጠቀስ አሁን ግብፅን ምሳሌ ብንወስድ መጽሐፍ ቅዱስ ግብፅን የሚጠቅሳት በማስጠንቀቂያ ልክ መአት እንደሚወርድባት መቅሰፍት አባር ቸነፈር ማስጠንቀቂያ ነው ወደ ኢትዮጵያ ስንመጣ ስለ ኢትዮጵያ የተጻፈውን ስናይ ምንድን ነው ኢትዮጵያዊው ዝሪ ወደዚህ መጣ አብዛኛው ስናይ ምህረት ያለበት የክፉ ቃል የማስጠንቀቂያ ቃል የመቅሰፍት ቃል የተጠቀሰበት አይደለም ስናየው እና እውነት ለመናገር ሌላ ብዙ ነገር ሊኖር ይችላል አሁንም እንኳ ለዚህ ማስረጃችን ቅድም መምህር ብዙ ነገሮችን ጠቅሰዋል ራሱ የክርስትና አኗኗራችን የክርስትና አተረጓጎማችን እኮ ከባህላችን ጋራ የተያዘ ነው ብዙ ጊዜ እምነት ሲመሰረት ማህበረሰቡን መሰረት አድርጎ ነው መችም ክርስትና በሌለ ነገር ላይ አይመሰረትም በባዶ አየር ላይ አይመሰረትም የሚመሰረተው በሰው ላይ ነው ሰው ደግሞ የሰው ልጅ ስለሆነ ባህል አለው ሰው ስንል ከሌሎቹ እንስሳት የሚለየው ባህል ስላለው ነው እና ክርስትናውም የሚመሰረተው በዚያ በህዙ ባህል ላይ ቋንቋ ላይ ያኗኗር ዘይቤ ላይ ነው ስለዚህ እኛ ክርስትናን የምንከተል ኢትዮጵያውያን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ያሉ ሚመናን እንዴት ናቸው ብለን ስንል ከሕገ ወሪት ይዘዋቸው የመጡ የክርስትናው መገለጫ ያልሆኑ ግን በሕገ ወሪት ይፈጸሙ የነበሩ ነገር ግን አሁን እንደ ባህል ሁነው በስራ ላይ የምናውላቸዋሉ ምሳሌ ከግርዛት ብንነሳ ከምንለብሰው ነጠላና ቀሚስ ብንነሳ በተለየ ሴቶችን አሁን ሰማያዊ ጥለት አለ ቀይ ጥለት አለ ወደ ሰሜኑ ስንሄድ እንግዲህ ቀዩ የሚለብሱት ምንን እንደሚያመለክቱ እንደገና ሰማያዊ የሚለብሱት ደግሞ ምንን እንደሚያመለክቱ ሰማያዊን ጥለት እንግዲህ ሰሜነኛው ወንዝ አይፈር ብሎ ይጠረዋል ከጥለቱ ቀጥሎ ዘርፍ አለ ያ ዘርፍ የሚያመለክተው ምንድን ነው የቀሚሱም ሆነ እንግዲህ አሁን ይህን ስናገር የገጠሬውን ሰው መሰረት አድርጌ ነው እኔ ምንም ያልተበረዘ ኢትዮጵያዊ ነው ምለው በሀሳብም በአኗኗርም ፍጹም ምስክር ይሆንልኛል ብየማምነው የገጠሩን ማህበረሰብ ነው ከተማው በብዙ ነገር በብዙ ቅልውጥ ብዙ ነገር ያለበት ስለሆነ በደም መጠንቀጥ ያስፈልጋል ስለዚህ አሁን እኒያ እናቶች በኩታቸው እንደገና በነጠላቸው ሰማያዊ ጥለት ከሰማያዊ ጥለት ቀጥሎ ደግሞ ጎፍላዎች ወይም ዘርፎች አሉ የሚቋጩ የሚፈተሉ እንግዲህ ጥለቱ ሰማይን ነው የሚያመለክት እነዚያ ጥለቶች ደግሞ እግዚአብሔር ለሙሴ የሰጠውን አምስት መቶ ሰባ ህጎችን የያዘ ነው እና እንግዲህ ጠቅለል ባመልኩ ህገ ኦሪትን የያዘ ነው ምክንያቱም ይህ የሚያመለክተው ደግሞ አሁንም በህገ ክርስትና እየኖርን ይህን የምንጠቀመው ለምንድን ነው ቤተ ክርስቲያናችን በህግ ኦሪት ላይ ለመመስረቷ ምንም ጥርጥር የለውም ልከ ቤት አይዛብ ሌለው አመጋገባችንን አሁን ወደ 5ምሳ ዓመተ ወደ ተደረገው የመጀመሪያው የሐዋርያት ጉባኤ ስነድ እኮ አይዛብ በጣም ተሟግተዋል ነው የተሟገቱት የሙሴ ህግ ተግባራዊ እንዳይሆንብን በማለት እንግዲህ የሙሴ ህግምንን ይከለክላል አሳማ ስጋ እንዳይበላ ይከለክላል ግርዛትን ያስገድዳል ያገኙትንም ከመብላት ይከለክላል እና ቤተ አይዛብ አብዞት የተከራከሩት የአሳማ ስጋቸውንም እየበሉ ክርስቲያን ሁነው እንዲኖሩ ነው ነገር ግን አባቶቻችን ሐዋርያዎች ብልሆች አዋቂዎች ስለነበሩ አይዛብ በሚፈልጉት ባህል ላይ ሁነው ክርስቶስን እንዲቀበሉ አድርገዋል ግን ኢትዮጵያ እንደ ቤተ እስራኤላውያን በህገ ኦሪት ስለነበረች አሁን ማንም ሰው ያሳማ ስጋ የሚበላ የለም ምንም እንኳ መብላቱ ኩነኔ ያመጣል ብለን ባንለውም ቅዱስ ጳውሎስ ሁሉ ነገር ተፈቅዶልኛል የተፈቀደልኝ ሁሉ ግን አይጠቅመኝም ብሎ ባለው መሰረት አሁን በምግብ በተጠናቅቆ ነው ምግብ ስንመገብ ተጠንቅቀን ነው ልክ በመጽሐፍ ቅዱስ በህገ ሙሴ የተጠቀሱትን ነገሮች ሁሉ አንበላም ይህ ምንድነው ነው ቤተ ክርስቲያኗ በህገ ኦሪት ላይ የተመሰረተች መሆኗን ነው የሚያሳየን ከነጠላችን ካለባበሳችን ከሀገራችን ከአመጋገባችን ከግርዛታችን ከሌላውም ነገር ከዘመን አቆጣጠራችን በተለይ ያለፉትን ቅዱሳን ከማስታወስ አንጻር አሁን ቤተ እስራኤላውያን ያለፉትን የሞቱትን ሰዎች የማስታወስ ትልቁ ባህላቸው ነው ባሳለፉት ስርዓት እና የእኛም ልክ እብራውያን ምዕራፍ 13 እንግዲህ ተዘከሩ መኳንንቲ ክሙ ዘነገሩ ክሙ ቃል እግዚአብሔር የሚላለ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ በተለይ ሁሉን በማሰብ ቅዱሳንን አስተዋጽኦ ያደረጉትን ክርስቲያንም እንኳ ባይሆኑ ላደረጉት ሁለታ እንኳ እነሱንም እንኳ ትረሳ ሜኛ ቤተ ክርስቲያን እንደው ባልሰሳት ጾምህር ቃልን የምትጾም ብቸኝ ቤተ ክርስቲያን አሁን የእኛ የኢትዮጵያ ኦርቶዶክስ ቤተ ክርስቲያናት ናት ጾምህር ቃል አሁን ምራቡ ይጾመዋሉ ጾምህር ቃል ሁለት ባህሪ የሚል ሰው ነው ያም ቢሆን ግን ላደረገው አስተዋጽኦ መስቀሉን ከፋርስ ወደ ኢየሩሳሌም በመለሰው ሁኔታ መስቀሉ ስላለን እኛም ለዚያ ባለውለታ ውለታ ስለተሰራለን ህርቃልን እስካሁን እንኳ ታስበዋለች እንግዲህ ጾመ ህርቃል ብላና የእኛ ቤተ ክርስቲያን ምናልባት በሩቁ ሆነው ለሚያይዋት እውነት ነው ቤተ ክርስቲያኗ ምንም እንደሌላት ይመስለዋል ይህን ለመረዳት መጀመሪያ የቤተ ክርስቲያኗን ቋንቋ ማወቅ ያስፈልጋል የቤተ ክርስቲያኗን ቋንቋ ማወቅ ያስፈልጋል ስል ግስ አይደለም ጠጋ ብሎ ምን አለ ምን ይነገራል አገልግሎቱ እንደዚህ ነው እኒህ ባሉ ዋልታ የሚናገሩ ሰዎች እኮ ይህን ብቻም አይደለም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መጽሐፍ ቅዱሳት ታስተምር እኮ ነው የሚሉ በእውነት ምን ነገር ይነበባል ከመጽሐፍ ቅዱስ ውጭ በቅዳሴያችን እንኳ ቅዱሳት መጻሀፍት ስንት ጊዜ ነው የሚነበቡት ባይሆን መታ ድካማት ያለብን ያበዛሉ ብንባል ነው ምክንያቱ ምን ደግሞ መጽሐፍ ቅዱስ ነው መዝሙረ ዳዊት መጽሐፍ ቅዱስ ነው ውዳሴ ማርያም ከፈቀደ እስከ ለኪደሉ አጠቃላይ ምንድን ነው ውዳሴ ማርያም ነው አጠቃላይ የቅዱሳት መጻሕፍት ቅዳሴ ማርያም አናፎራ ምንድናቸው ናቸው መጽሐፍ ቅዱስ ነው እንዲሁ አበዛችሁት ካልሆነ በስተቀርና የሚሆነ ጅሉ ሰዎች እንዲህ አይነት መረጃም የላቸውም በእውነት ለመናገር ውሸታሞች ናቸው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የነጻነትም ታሪክ ስላላት አገሪቷንም የማቆም ነገር ስላላት ምናልባት የአገሪቱ ነጻነት እንዳይኖር የሚፈልጉ ስልታዊ የሆነ አገር አጥፊዎች አንድነት አጥፊዎች ሊሆኑ ይችላሉ እንጂ ቤተ ክርስቲያኗ ማስረጃውን ስንጠቅስ ውለን እናድራለን እውነት ለመናገርን የትንሹል ካልሁኝ እንግዲህ መምህር የቀረውን ይናገራለን ቻችን ቃል ህይወት ያሰማልን አስመምህራን ያድልልን በእድሜና በጸጋ ይጠብቅልን